ሰላም ጤና ይስጥልን ተመልካቾቻችን ይህ ባለም ሰገተት መተና ማስተዋቂያ ሐላፊነት የተተሰነ የግል ማበር ካርት ስቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርት ስፖ ፕሮግራማችን ነው በዛሬው ስክሪፕታችን ደተለመዱ የተለያየ ጉርስትና ዓለም አቀፍ ዘገባዎች እንዲሁም በቅርቡ በዳላስ ስለም ይጀመረው 40ኛው የኢትዮጵያኖች ፌስቲቫል የክለቦች ቅድመ ዝግጅት ምን እንደሚመስል ያጠናከረን ፕሮግራም እንድትከታተሉ እየጋበዝን ከፕሮግራሙ ጋር ፋሲል ረዲ በጋሽዋየልና አኔ ማለም ሰገስ ይሁንን እስከ ፕሮግራማችን ጻቤ አብራችሁ ቆዩ ስፖርት ሚቲንግ እናንተን እያዝናና አምስት የስኬት ዓመታትን አሳልፎ እናሆ ዚ ደርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ትላለቅ ወደዎችን ምርጥ ምርጥ ጉርሾችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300000 ድረስ ይላል ከሁሉ ስፖርት ጋር የደገፉ ያረዱ ያሸንፉ እንኳ ንደናመጣቸውእ ደናቆ የዚህ ፕሮግራም የክብር ስፖንሰርና የምንጊዜማአጋራችን ሁሉ ስፖርት ነው ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቂ ዓለም ስጋናችንን በድጋሚ ለማቅረብ እንወዳለን የዛሬው እርሰ ጉዳያችን ትኩረት አልባው የታዳጊዎች ታለንት የሚለው ነው ያው እንደሚታወቀው ለኢትዮጵያ ስፖርት እድገት ከፍተኛ ሚና ይጫወታል ተብሎ የሚታመነው የታዳጊዎች ስፖርት ወይም ግራስሮት ላይ የሚደረጉ ፕሮግራሞች እንደሆነ በስፋት ይነገራል ነገር ግን በተግባር የምናየው ግን ያ ነገር ወደ ተግባር እየተሻገረ ሳይሆን እናቃለን በርካታ ተጫዋቾችም ለዚህ በርካታ ብቃት እያላቸው ለዚህ ደረጃ ሳይታጩና በክለብ ደረጃም ሳይታቀፉ ብሔራዊ ቡድን መጥቀም እየቻሉ የከሰሙበት ታሪክ ቀላል እንዳልሆነ ወደፊትም ወደኋላ መለስ ስብል የምናነሳቸው በርካታ ርዕሰ ጉዳዮች ይኖራሉ ከዚህም ባሻገር በርካታ በአሁን ጊዜ ደግሞ በርካታ አካዳሚዎች እየፈሉ ይገኛሉ እነዚህ አካዳሚዎች መጀመራቸውና መንቅስቃሴ ማድረጋቸው ተገቢ ቢሆንም ነገር ግን በውጤት ደረጃ ላይ የትኛው አካዳሚ ለእግር ኳሱ የተሻለ ብቃት ያለ ተጫዋቾችን አበርክቷል ደግሞ ስንል የሚዳሰስ ነገር አናይም በየቦታው አካዳሚዎች ይከፈታሉ ግን ውጤታማነታቸው በምን መስፈርት ይለካል የሚለውን ነገር በተግባር እያየን አይደለም ከዚህም በአንጻር ደግሞ ባለፈው ጊዜ ከአንድ ባለሙያ ጋር ስናወራ የአካዳሚዎቹ መከፈት እንዳለው ነው ነገር ግን እነዚህ አካዳሚዎች በባለሙያ የታገዙ ስር መሰረቱን ማለት በምን ደረጃ ላይ ግራ ስሮት ላይ መሰረት ያለባቸውን የሚያውቁ እንትኖች አብረ ቢኖሩ ጥሩ ነው የሚል አስተያየት ሰጥተዋል ምክንያቱም በእድሜር ከን ስታጫውታቸው የትኛው ስልጠና ለየትኛው ይገባዋል ወይ ኦቨር ሊውጣ የሚችልበት ነገር ምሳሌ ይህም ደግሞ መደገፍ አለበት የሚል ሀሳብ የሚያነሳሉ በክለቦችም ደረጃ ላይ ይህን ነገር ለማድረግ ከፍተኛ ተነሳሽነት እንዳለ ይነገራል ነገር ግን ተግባር የምናያቸው ውጤቶች ደግሞ መሬት ላይ ሲወርዱ የታዳጊዎች የታለንት እንትናቸው ብቃታቸው በከፍተኛ ደረጃ ላይ ከፍ ብሎ ወይ ደግሞ በብሔራዊ ሆነ በክለብ ደረጃ ሲያሳዩ የሚታይበት ሁኔታ ስለሌለ የትኩረት አልባው የታዳጊዎች ታለንት በምን መልኩ ይታያል የሚለው ነገር ሲ ለዛሬ እናንሳ አዎ አመሰግናሉ አሌክስ ጥሩ የውይይት ነጥብ ነው ያነሳ ነው ታለንት ኢትዮጵያ ውስጥ በተለይ በእግር ኳሱ ሜዳ ላይ እየወደቀ እየቀረ ያለበት ዘመን አሁን አይደለም ከድሮ ጀምሮ ይሄ ነገር ሲነሳ ነበር አንደኛው የስካውቲንግ መስፋፋት አለመኖር ወይም ደግሞ ከዚህ ቀደም በጣም የምናመሰግናቸው በታሪክም ቢሆን ያቅማቸውን ያልሰርተው ከመንገድ ላይ ታለንቶችን ከአስፋልት ላይ ታለንቶችን ከሰፈር ሜዳ ታለንቶችን ይዘው መጥተው በኢትዮጵያ እግር ኳስ ውስጥ ትልቅ ደረጃ እንዲደርሱና እንዲያስጨበጭቡ ያደረጉ ሰዎች አሉ እንዲሁ ታለንት እያላቸው ግን ደግሞ እጅ መንሻ ማቅረብ ባለመቻላቸውና የችሎታቸውን ያህል አቅም ስላሌላቸው ኢኮኖሚካሊ ባክ ነው የቀሩ ተጫዋቾችም እንዳሉ የምናቅበት አጋጣሚ በርካታ ነው በተለይ አዲስ አበባ አካባቢ ከምትሰማቸው ጉዳዮች መካከል አንደኛው እጅ መንሻ ስላላገኘው ቀረው ምትል ምናልባት ይህም ፕሮግራም እያቀረብን ባለንበት ሰዓት በርካቶች በዚህ ስሜት ውስጥ የተጎዱ ቢያንስ እነሱ ባይሆኑ ሰፈራቸው ውስጥ አንድ ልጅ በዚህ ደረጃ ሳይሳካለት የቀረ ሊኖር እንደሚችል እሙን ነው በተደጋጋሚ ይነሳ ና ታለንቶችን የምንፈልገው ኬት ነው ታለንቶችን ለመፈለግ የተቋቋመ አካሄድ የተደራጀ አሰራር አለን እንደ ፌዴሬሽን ብሔራዊ ፌዴሬሽኑ የእድሜ እርከን ቡድኖችን ሲያዋቅር ታለንቶችን ኬት ያያል የሚቀጠሩ አሰልጣኞች ታለንቶችን ለማግኘት የሚሰጣቸው የስራ እድል እንዳለ ሆኖ በየቦታው ይለፋሉ ወይ በየቦታው ይታትራሉ ወይ የመጀመሪያው ጥያቄ ነው እንደዚህ ብለን ስንናገር አይታትሩም አትሰሩም እንደዚህ ነው ኔጌቲቭ ኢምፕሊኬሽንን አውጥተን እነጋገር ያለውን ነገር እናመጣዋለን ወይ አንዳንዴ ከዜሮ ሂሮ የምታደረጋቸው ተጫዋቾችን ከመሬት ከሰፈር ጨዋት አምጥተ ሂሮ የምታደረጋቸው ተጫዋቾች በሚያገኙት ስኬት ላይ ያንተም የንስር አይን ያለው ስካውተር ነው ወይም የንስር አይን ያለው አሰልጣኝ ነው እየተባልክ እንድትወደስ ያደርግሃል በዛ ደረጃ እያየን ነው ወይ የአዲስ አበባ እግር ኳስ ፌዴሬሽን የኢትዮጵያ እግር ኳስ ፌዴሬሽን የክልል እግር ኳስ ፌዴሬሽኖች ከነሱ በታች ያሉ የክለብ አደረጃጀቶች ስካውቲንግ ላይ በሚሰሩበት ጊዜ አንዱ እንደምንም ተሟሙቶ ያመረተውን ተጫዋች ለመንጠቅ ነው ጥረት የሚደረገው ወይስ ደግሞ አዳዲስ እይታዎች ይኖራሉ ሰሞኑን እንደሰማችሁት በአዲስ አባ ውስጥ የሚደረጉ የትኛውም ውድድሮች የአዲስ አበባ እግር ኳስ ፌዴሬሽን እኔ እውቅና ካልሰጠውና የሁንታ ካልሰጠው በስተቀር መካሄድ አይችሉም ብሎ ሀሳብ የሰጠበት መረጃ እንዳለ ታስታውሳላችሁ ዜናዎችም ሲወጡ ነበር እና እንደዚህ አይነት የሚያያዙ ነገሮች ከመጡ ውድድሮችን ለማየት ና ተጫዋቾችን ከየቦታው ለማግኘት የሚደረገው ስራ መጠናከር አለበት በዚህ ስኬት ስኬታማዎች አይደለን ለዚህ መነሻ አድርጌ ማቀርበው እነኚህ ተጫዋቾች አመጣጣቸው እንዴት ነው የሚለውን ስንመለከት ግን እጅግ በጣም የሚያስቀና መሰራት ያለበት ስራ በደንብ መሰራት እንዳለበት ማሳያ ሆኖ ታገኘዋለ አሁን አለም ሰገድ ቅድም መግቢያው ላይ ማንደርደሪያው ላይ አንድ ጥሩ ነገር አንስቷል የሚቋቋሙ የእግር ኳስ ማሰልጠኛ አካደሚዎች አዘይን ዘዴ ጎላቸው ምንድን ነው ጥሩ ተጫዋቾችን በብዛትና በጥራት አምርቶ ለፉትቦል ማርኬቱ ማቅረብ ነው ቢያንስ የተቋቋሙ የእግር ኳስ ማሰልጠኛ አካደሚዎች ብለን ስንጠራ አስር ዓመት ያስቆጠሩ አለ ገና አንጨጭ እድሜ ላይ ያሉ እነዛ እንዴት ሆኑ ነው አንድ ልታመሰግነው የምችለው በተለይ የኢትዮጵያ ወጣቶችና ስፖርት አካደሚ ነው ልታመሰግ የምችለው በርከት ያሉ ተጫዋቾች ለብሔራዊ ቡድንም በወንድም በሴትም እንዲወጡ ማድረግ የቻለ አካዳሚ ነው ተጫዋቾችንም ያስመርጣል ያው በመንግስት የሚደገፍና ራሱን የቻለ ተቋም ከመሆኑ ጋር ተያይዞ አቶ አንበሳውም ጥሩ የአመራር ብቃት እያሳዩበት እዚህ ደረጃ እንዲደርስ ማድረግ ችሏል በሌሎች በግለሰቦች የተያዙ ፕሮጀክቶችም ታለንት የሚመጣው እነሱ ጋር ነው እንደም ከወጣቶችና ስፖርት አካዳሚ በተለየ ለአካባቢው አክሰስ ሊደረጉ የሚችሉ ናቸው እና ከነሱ አስታውሳሉ አሰልጣኝ ሰውነት ብሻው የያዘው ወጣት ቡድን ወይም የአካዳሚ ተጫዋቾች ቻይና ሄደው ውድድር አግኝተው ተሳትፈው እንደመጡ እና እነኛ ተጫዋቾች እዛ ደርሰው ሲመጡ የሚፈጥርባቸው የተለየ አቅም ይኖራል ግን በዛ ደረጃ ተጫዋቾችን ለማውጣት ምንድን ነው የያዘን እንደ ጥያቄ የምታነሳው ጉዳይ ታለንቶች የትም ሜዳ ላይ ወድቀው እንዳይቀሩ ምን እያደረግን ነው የሚገኘው አሁን ኤድሜድከን ውድድሮች ይመጣሉ በብሔራዊ ቡድን ደረጃ በክለብ ደረጃ እንዲሁም ደግሞ በክልልም ደረጃ ተጫዋች የግድ ከክለብ ነው ምንችለው አንደኛው መስፈርት ለአሰልጣኞችም ስራ ያቀላል ግን ደግሞ አንዳንዴ ሁሉንም ኦልራውንድ ተመልክተን ታለንቶች ወደ ሀገር ጠቃሚነት ወደ ሀገር ለዋጭነት ቢመጡ ጥሩ ነው እና የምናይበት መነጽር የምናይበት ስፋት እምን ድረስ ያተልቃል የሚለው ትልቁ ጥያቄ ነው የሚሆነው እንዳ ለመታደል ሆኖ የድረስ ድረስ ነው እግር ኳሱ የድረስ ድረስ ስራ ሆኗል ኢትዮጵያ ውስጥ አደለ የሚመጣውም ሰው ክልሌ ይጠራልኝ የክልሌ ስም በዚህ እግር ኳስ ቡድን ይወከል ነው እንጂ ለትውልድ የሚተላለፍ ዘለቄታ ያለው የእግር ኳስ አካሄድ እንከተል የሚል ሰው ያለ አይመስለኝም ስራ ነው የሚሰሯት እቺ ያለች ቁርስ ላይ እንቁላሏን ጠበስ አድርገ ባንዴው ጎርሰ እንደምትወጡ አይነት እንደዛ ነው እንጂ ኮንሲስተንሲ ለትውልድ የሚያስብ አካሄድ ለማድረግ በጣም መጨነቅ አለባቸው ብዬ አስባለሁ ምክንያቱም በጋሻው የመጣበት ክልል ወይም የእሱ የሆነ የሚገልጸው ነገር በእግር ኳስ እንዲወከል ሆይ ሆይ ይባላል ወደ ላይ ስታድግ ከዛ ደግሞ ስትወርድም ትረሳለ ድጋሚ የሆነ ጊዜ ተረሳ እኮ ይባልና ይሄ የደቦ ስራ ነው እንጂ ኮንሲስተንሲ ተያያዥነት ያለው አንደኛው አካደሚ አንደኛው አካደሚ አንደኛው ኤድሜርከን አንደኛው እያለ መመገብ አልቻለም ለምሳሌ በአርጀንቲና እግር ኳስ ውስጥ 201 ላይ ያለ መውጣቶች ዋንጫ እነ ሳቪዮላ የመሳሰሉ ተጫዋቾች ነበሩ አይደለ ከዛ ደግሞ እነ ሊዮኔል ሜሲ የመጡበት አመት መጣ ከዛ ደግሞ እነ ላውታሮ ማርቲኔዝን የመሳሰሉ ተጫዋቾች እነ ዲባላን የመሳሰሉ ተጫዋቾች ገብቷል እነ አንሄል ማሪያን ቅብብሉ በጣም አስገራሚ ነው በኔዘርላንድ ቲም ውስጥም በጣም ብዙ ከነ ክላስጃን ሃንትለር ዘመን ጀምሮ በርካታ ተጫዋቾች ይመጣሉ ወይን ካምቱ ወደኛ ስንመጣ ማን ነው እስቲ እንዲህ ተሸጋጋሪ ቲም አሁን ሐዋሳን በዚህ ታደንቃለ ብዙ ወጣት ተጫዋቾች አምርቶ ለብዙ ክለቦች አሳልፎ መስጠት ችሏል ሌሎች ክለቦችንም እንዲሁ በቀደሞ ጊዜ ሞገር ልታነሳ ትችላለ ኤልፓ በትልቁ ሊነሳ ይችላል አሁን በዛ ደረጃ ታለንቶችን ፈልጎ ታለንቶችን አቀነጃጅቶ ታለንቶችን ከሜዳ ከሰፈር ውድድር አይቶ ገቱ ኖሮት የሚሰራ አሰልጣኝ አለ ወይ በዛ ደረጃ ለእግር ኳሱ ዴዲኬት ይደረጋሉ ወይ እግር ኳሱ እያመጣ ያለው ገንዘብ ትልቅ ነው ለአሰልጣኞች ይሰጣል በእርግጥ ሁሉንም እነሱ ላይ መፍረድ አይደለም ግን ክለቦችስ ስካውቲንግ ቲም ለመቅጠር ፍላጎት አላቸው እኮ አላቸው ወይ ቴክኒካል ዳይሬክተር የሌላቸው ክለቦች እንዳሉ እናቃለን አደለ የቴክኒክ አማካሪ ብልጭ ድርግም የሚል ነው ያለው በዛ ደረጃ እየሰራን ካልሄድን በስተቀር መሰረት ያለው እግር ኳስ ለሀገሪቱ እንጥላለን ከባድ ነው ሁሌ አለም ሰገድ ስቅዶች ሲቀርቡ ሪፖርቶች ይሄ የፈረደበት ጠቅላላ ጉባኤ ሲመጣ ሁሉም ግራስ ሩት የሚለውን ያውቋል ግራሱም የለም ዝናብ ሲዘም የሚጠፋ ሜዳን ያለን እግር ኳሱ ላይ ሩቱም የለም ተያያዥነት ተደጋጋፊነት ያለና ለሪፖርት ከሚሆን ለመስራት ስ አንዴ የመዳን ቀን ዛሬ ነው ይባላል አይደለ በሃይማኖት በቃ ዛሬ ለመለወጥ ዛሬ እንነሳ ና እግር ኳሱ ላይ እንደዛ እንሄድበት እንደው መቀለጃ እየሆኑ አንዳንድ ነገሮች ያልፋሉ መቀለጃ ስለ ደግሞ ታለንቶችም መቀለጃ እየሆኑ ነው ተመልካች እያጡ ነው ብዙ የባከኑ ልጆች አሉ ቀደም ባሉት ጊዜያቶች እንደውም ደጋፊዎች ናቸው ለክለባቸው ለሚወዱት ክለብ እየመለመሉ ይህ ልጅ ው ሰፈር ውስጥ እንደውም እኔ አንዴ ሊያስ ሲጠየቅ ሼክ የሚባሉ ማብራት አይል ደጋፊ ናቸው ከመንደር ውስጥ ነው አምጥተው ኤልፓይዘው ተሄዱት አቅሙን አይተውታል ማለት ነው አንተ ብዙ ጊዜ ተመልካችም ስትሆን ያለህን አቅም ማየት ትችላለ ይሄ ልጅ ምን አለው ይሄ ልጅ ምን የለውም ይሄ ልጅ ባመጣው ቡድን አሁን ችግሩ ምንድን ነው ታዳጊ ቡድን ላይ አሰልጣኝ ስታመጣ ወጣት ቡድን ላይ አሰልጣኝ ስታመጣ ስሙን ነው መጠበቅ የሚፈልገው እሱ ይዞት የሄደው ቡድን አስር ገባበት እሱ ይዞት የሄደው ቡድን ስድስት ገባበት ይህንን ሳይሆን እሱ ይዞት የሄደው ቡድን ላይ እነማን መጡ እነማን ተገኙ እነዚህ ልጆች እኮ ናቸው ነገ ብሔራዊ ቡድኑን የሚጠቅሙት አሁን በየሰፈሩ እኮ ብትሄድ ቀዳሜ ብትሄድ ማክሰኛው ናሙስ የሚሰሩ ልጆች አሉ ሮብና አርብ የሚሰሩ ልጆች አሉ በትምህርት ቤት ውስጥ መልማይ እንኳን ሳያስፈልግክ ራስ ከአንዳንዴ አንተ ታዳጊ ቡድኑን ትይዛለ ስትባል ዝብለ ሄደ ብታይ ውለ ልጅ ይዘተመጣለ ልጅ ኬታ መጣው ስትባል ከዚህ ከዚህ ጫካ ውስጥ ሲጫወት መንደር ውስጥ ሲጫወት ትምህርት ቤት ውስጥ ሲጫወት ያ ነው ስም እዚህ አስር ስለገባብ መበሳጨት ሲሆን ብሔራዊ ቡድኑ ሚያስጠራ መሰረት ተክለት ሄዳለ የእኛ ችግራችን ሁል ጊዜ ላለመሸነፍ ፕሪሚየር ሊጉ ላይ ከሚጫወቱት ታዳጊዎች በቢጫምት ትሴራ የሆኑ አሁን እነ ኑር ናስር እና ዮሴፍ ታረቀኝን ቶሎ ብለ ለታዳጊም ለወጣት ቡድንም ለብሔራዊ ቡድንም ይሄ ነገር መቅረት መቻል አለበት ለምንድነው ታ ከሀያ ዓመት በታች የተቋቋሙ ታዳጊ ቡድን ወጣት ቡድን ጨዋታ ሲኖረው የግድ ፕሪሚየር ሊጉ ላይ ጨዋቷ መቋረጥ የለበትም ከወጣት ቡድን ላይ ከታዳጊ ከ ዓመት በታች ላይ ትመርጣለ እንደገና ከሰፈር ውስጥ ትመርጥና አንተ ምን አይነት አይን እንዳለ ዊ ይህ አለም ሰገድ እንዴት አይነት ጎበዛ ሰልጣይ ነው ይሄ ልጅ ማን ነበረ እንዳውም ተዚህ ላችሁ ከሆነ እንዳው ቀደም ባሉት ጊዜ ስጠይቃቸው በእናንተ አንተ በጫውታ ዘመን ትልቅ ደረጃ መድረስ ሲገባው ያልተሳካላቸው ልጆች በጣም ብዙ አሉ አገር መጥቀም የሚችሉ እድሉን አተው ነው በቃ ይቅርብን ብለው ወደ ሌላ ስራ የገቡ ወደ ታክሲ ስራ ወደ ተለያየ ሙያ ላይ የገቡ ብዙ ልጆች ነበሩ ነው እድሉን ያጡት መንገዱን ስለማያውቁት ነው በእጅ ስለማሄዱ ነው ይሄ ነገር ከቀረ ግን አሁን የሚመጡት የታዳጊ አሰልጣኝ ብትል የወጣት ቡድን አሰልጣኝ ተጫወት ያለፉ ስለሆኑ ዞር ዞር ብለው በየሰፈሩ ቤሄዱ በየአካባቢው ብሄዱ በየክፍለ ሀገሩ ብሄዱ ምርጥ ምርጥ ልጆችን ማግኘት ይችላሉ ለምንድን ነው ሁልጊዜ ትኩረት የምናደርገው ብሔራዊ ቡድን የተጫወተው ተጫዋች ላይ ብቻ ነው ታች ከወረድ አሁን በቢጫት ሴራ የሚጫወቱ ልጆች አሉ ሊጉ ላይ እነዚህ ልጆች እድሉንም ባያገኙ ወጣት ቡድን መጥቀም የሚችሉ አሁን እርግጠኛ ነኝ ወላይታ ድቻ ነው በሀገር ውስጥ ተጫዋቾች በብዛት የሚጫወተው እዛ ላይም የምታያቸው ልጆች አሉ ይሄ ትኩረት የበለጠ እንዲቀጥል ማድረግ የሚችሉት የሚሰጣቸውን አላፊነት ስሰጠው ኃላፊነቱን ይህንን ቡድን የምፈልገው እኔ ዋንጫ እንዲበላ አይደለም አቅም ያላቸውን ልጆች ተመጋጋቢ አድርገን ከታዳጊ ወጣት ቡድን ከወጣት ቡድን ብሔራዊ ቡድን የሚደርሱበትን ነው የምፈልገው እንጂ ዛሬ ስድስት ስለገባበት ትባረራለ ማለት አይደለም ስድስት ስለገባበት ሳይሆን ስድስት ገብቶብ ግን ልምድ አግኝተው ከመጡ ነገ የተሻለ ነገር ማየት ይቻላል እኛም ያው በምንችለው የእኛ ስታይል በምንለው መንገድ ላይ የሚሆን በፈለገውን መንገድ የሚችሉ ልጆች ብዙ ልጆች አሉ አሁን በጤና ቡድን ደረጃ እንኳን ብትሄድ ጁቬንትስ ብትሄድ ግሪክ ስኩል ብትሄድ ጣሊያን ስኩል ብትሄድ የሚጫወቱ ከኛ እድሜ በታች በጣም ህጻናቶች ናቸው እንዴት ባናት እንደሚሮጡብክ የእኛ ኤዲተር ስንታየው አንድ ቀን ደንግጦን የቆመው የሆነ ህፃ ልጅ እንዴት እንደሮጠበት እንደዚህ አይነት አቅም ያላቸውን ልጆች በየሰፈሩ በየትምህርት ቤቱ መመልከት ቢቻል ጥሩ ታዳጊና ወጣቶችን ማግኘት እንችላለን የሚለው ስለ እድሜ እርከን ብቻ ሲነሳኮ ያው ሌብነቱም እንዳለ ነው የዲሜ ሌብነቱ እንዳለ ነው ትልቁን ኮየ ጎዳን ያለ እሱ ነው ለምሳሌ ደረጃ ቢታያው ለምሳሌ አክል በአድሜ እርከናቸው የተቀመጡት በአግባቡ እየተሰለፉ ነው የሚለው ጥያቄ ብዙ ጊዜ ይነሳልና ያት መልሶ ራሳችን ነው የጎዳን ያለው ምክንያቱም አንዳንድ ጊዜ ሪስክ መውሰድ ያስፈልጋል ሪስክ መውሰድ ያስፈልጋል ስል ቀደም በጋሽው እንዳለ ጎል ስለተቆጠረብ ብቻ በቃ ሁሉ ነገር ያለ ፍጻሜን ማለት አለ አትሊስት ልምድ ማግኘት ከተቻለ ሰርቀን ሰርቀንኮ የተሻለ ነገር ቢመጣ እኮ አሪፍ ነበር ሰርቀንም የምናመጣው ነገር የለም በአንድ ሰርቅ እናግል ብትቸ ዕድሜ ላይ ብናጫወታቸው ደግሞ በጣም ትርፋማ ነው የምንሆነው ና ይህም ትልቅ ነገር እየጎዳን ያለ ነገር ነው እየታወቀ ነው ደግሞ የሚደረገው ሳያውቁ አይደል የሚያርጉት እና የፓስፖርት ችግር የለም እዚህ ደግሞ ያው ዲሜል ቀያይሩን ተለማረክ አንድ አንድ ጊዜና ቀያይሩ እንዴ ታዳጊ ዋና ወጣት የሚሰለፍ ተጫዋች የነበረበት ጊዜ እንደነበር እናስተውሳለ ይሄ ግን ምን እንዲያርገለው ማንንም አልተቀመም እኛንም አልተቀመንም ተጫዋቹ ማልተቀመም ተጫዋቹንም በጉልበት እንትን ውስጥ በኦቨር እንትን አገልግሎት ልክ እንዳያገለግል ታደርጓለ በውጤት ደረጃ ደግሞ በሄራይ ቡድኑም ሆነ ማንም ተጠቃሚ ነው የለምና በዚህ በእድሜ እርከን ራሱ እየተደረገ ያለው ነገር ስያሜ ካልሆነ ሲያሚካሎ በአግባቡ ባግባቡ ነው ወይ ምንም ጥያቄ ባግባቡ ሊመለስ ይገባል ብያስባሉ ሌላው ትልቁ ነገር ይህንን ነገር ሀላፊነት መውሰድ ያለባቸው ክለቦች ናቸው ማኔጅመንት ለምሳሌ ክል የመብራት ኃይል ማኔጅመንት ማንሳት ይችላል ወደ መለስ ብለን እናቱ አሪያ በነበረው በሳት ማለት ነው ታስተውስ እንደሆነ መብራት ኃይል በቃ መፈለቂያው ያልቅም ነበር እነዛ እነዛ በርካታ ክለቦች እየተቀራመቷቸው ሁሉ ምንም ብርምቀራመቷቸው ሁሉም ያልደረሰው አለ ያልደረሰው ቡና ቁርስ የሚቆደሰው የልፓንት ጫዎች ነበር እንደዛም ሆኖ ግን የልፓውን ማምረቱን ያቆም ነበር ስለዚህ ጋር ምን እኔ የሚገባኝ ነገር በእናተዋሪያ ጊዜ ማኔጅመንቱ ጠርን ካራውቁም ነበር ምክንያቱም

ተጫዋቾችን እንደ ዳታቸውን ብናወጣ በጣም ብዙ የሚያስገርም ነገር ሊኖር ይችላል በዚህ በኩል በሁለቱም ነገር ውጤታማ አሉንም ስለዚህ ትኩረት መደረግ ባለን እንዳልኩ በማኔጅመንቶች ላይ ጠንካራ ቆም መኖር መቻል አለበት ልክ እንደ ኢልፓ ባለፈው እና ተዋሪያን በጣም ስለማ ከዛሬ ስንት ዓመት ከ15 ተመናምናን በፊት የመብራት ኃይል ሻምፒዮን በነበረበት ሰዓት ብቻ ሳይሆን በጣም ጠንካራ ተፎካካሪ በጉዱስ በነበረበት ሰዓት ላይ ያውላ ወሳኝ ተጫዋቾች ስማቸውን ለመጥራት እንችላለን እየተነቀሉ በየክለቡ ሲታደሉ መብራት ኃይል ግን አሁን ከነጥንካሪው ነበር የሚቀጥለው እነሱ በተተኩበት ሌላ ተተኪ ተጫዋቾችን ያመጠ ነበር አሁን ግን ብንመለከት ግን ማንም የለም ክለቦች ራሳቸው በትኩረት ደረጃ ኡነትና ወራ ከተባለ ዋን ክለቦች በፕሪሚየር ሊግ የሚሳተፉ ቡድን አላቸው አይደል የሚሰጠው ትኩረት ሁሉ በፋሲሊቲ ደሞዙ በሙሉ በትኩረት ደረጃስ ብንወስድ የሚሰጣቸው ትኩረት በፍጹም የማይገናኝ የተጋነ ነው እንደዛ መሆኑ እንኳን ብቃት ያለቸው ተጫዋቾችን የማየት ፍላጎት አላቸው ወይ ብንል የላቸው ሌላ የተነሳ ንጥባለ በአዲስ አበባ ደረጃ ላይ የሚደረግ ከ በላይ ቡድኖች የሚሳተፉበት ውድድር እንዳለ ባለፈው ተነግሯል አይደል ፕሬዚዳንቱ መጥቶ ተናግሯል እዛ ላይ ያሉት እንግዲህ የጥያቄ ናቸው ጥያቄ ምድነው ከ50 ቡድን ውስጥ ብቃት ያለው 11 ተጫዋች ማውጣት አልተቻለም ወይ የሚል ጥያቄ አንስተን ነበር የማውጣት ችግር አይደለም የመፈለግና የማየት ችግር ነው አሰልጣኞችም እታቹ አይመጡ አሰልጣኞችም ወርዶ እነዚህ ተጫዋቾች ማ ኢንተረስት የላቸው በቃ በዚህ በኩል አለኝ ብሎ የሚከራከር ሰው ካለ ሊኖር ይችላል እኛ ግን ስለማናቅ መረጃውም ስለሌለን መቶ እኔ ያለኝ ብሎ ሊያስረዳን ይገባል ብዙዎቹ ፍላጎት የላቸውም ያለን ፕሬዚዳንቱ የልጆት ጥራትና ብቃት ያላቸው ልጆች አሉ ግን አሰልጣኞች መጥቶ የማየት ፍላጎት የላቸው ከዛ ይልቅ ምንድን ነው የሚደረገው በደቦ ወይ ደግሞ ቦታ ተቀምጦ እገሌን በንትና ብር እናስፈረመ ተጫዋች ሳይመጣ በዚህ በኩል ገና አገልግሎቱን ሳይደር በምንም ኖርማል ነው በስልክ ትደወላለ ትደራደራለ በዚህ ያክል ብር ትጨርሳለ ተብሎ ይህንን ነው ነጎሽት የሚያደርጉት አሰልጣኞችም በዚህም ደረጃ ላይ ወርዶ የማየትም ችግር ስላለ እነዚህ ብቃት ያለቸውን ተጫዋቾች ወደፊትም ለማየት በጣም እንቸገራለን የሚል አሳባለኝ አለኝ አሌክስ ሀገሪቷ ላይ ያው ጤፍና ሽንኩርት ያስወደደው ደላላ ነው ይባላል አይደል ፉትቦሉ ላይም ኤጀንቶች አሉ በጣም ታምነው ተከብረው የሚሰሩ ኤጀንቶች አሉ አንዳንዴ ደግሞ ያልሆነውንም ስራ የሚሰሩ አሉ እና አሁን እኛ ሀገር ሊጉ ላይ ያሉ ዝውውሮችን ስትመለከት ኤጀንቶች እጃቸው ረጅም ነው ይባላል አይደለ እኛ አይደለም ያው የሚሰማ ነገር ስለሆነ ነው እነኛ ኤጀንቶችም መስራታቸው ጥሩ ነው ደስ ይለኛል ያላዩትን አሰልጣኞች እንዲያዩ ማድረግ ጥሩ ነው ግን ትኩረታቸውን ወደ ታች ቢያደርጉት እንደ ኤጀንት ምኳው ሚኖራዮላንስ ታነሳ እነ ሆርጌንስ ታነሳ ኤጀንት ሆነው ሲሰሩ የንስር አይን ያላቸው ከሆነ አፍሪካ ሊግ ውስጥ ሊያድግ የሚችል ተጫዋችን ተከታትሎ አሳድገው ትልቅ ክለብ ላይ ገንዘብ ያወጡበታል እንደነ ክሪስቲያኖ ሮናልዶ አይነት ተጫዋቾች ከታች የመጡበት ከስፖርቲንግ የመጡበትን ሂደት እየተከታተሉ ምናን ነው ለአሰልጣኞች ምሰሩ ኤጀንቶችም ወይ ለክለቦች ምሰሩም ኤጀንቶችም ታቹንም ተመልከቱት ትንሽ ኢንቨስት አድርጎ አዎ ይከብዳል ኖሮ ከባድ ነው ምናምን የዕለት ጉርስ ይሆናል አንዳንድ የዘውሩ ግን ታችሁን አይታችሁ በዛ ተጫዋች ስኬት ውስጥ እናንተም ታገኛላችሁ ና ኤጀንቶቹ እዛ ላይ ቢመለከቱ ጥሩ ነው በእርግጠኝነት ነግረህ ከአሰልጣኞቹ በላይ ኔ ክለቦቹ ተስፋ አላቸው ወይ ነው የእኔ ጥያቄ አንድ ክለብ ሲቋቋም ተስፋው እምን ድረስ ነው ሁሌ ብለናል አይደለ በኢኮኖሚክስ አንድ የሚባል ነገር አለ ሾርት ተርም እና ሎንግ ተርም ፕላን ይቀምጣል የአምስት ዓመትና የአስር ዓመት ክለቦቻችን እውነት የአምስት ዓመትና የአስር ዓመት ሾርት ተርም ሎንግ ተርም ፕላናቸውን ሲያስቀምጡ መድረስ የሚፈልጉበትን አቅደው ነው የአምስት ዓመት ፕላን ወይ የአስር ዓመት ፕላን ወይ የሀ ዓመት ፕላን ሲኖረ ያ ፕላንን አቺቭ እስክታደርግ ድረስ በሚኖረው መንገድ ላይ ቢያንስ ያንተ ከለር የሆኑ ሰዎች ተጫዋቾች ያስፈልጋሉ እኛ ገር እንደምታውቀው ፈንድሻ ነው ያንድ ሲዝን ሲያልቅ ተጫዋች ይለቃል እንደገና ተጫዋች ይመጣል ምን ይዘክ ነው ምን ዘለቄታ ያለው ምን ተከታታይነት ያለው ምን ፍሎ ያለው ነገር ፎሎ ያለው ነገር ይዘን ነው እንትን ምን ሁለተኛ ምናልባት ተመስገን ዳና ከሆነ የወጣቶች ቡድን ይዞ ነበረ የሱን የወጣቶች ቡድን ምርጫ ተመልከተው ከተለያዩ ቦታዎች ነበር ተጫዋቾች ያመጣው አሰልጣኞቻችንም ሲቪያቸው ላይ ጥቁር ነጥብ እንዲመጣ አይፈልጉም ይሄ የሆነበት ምክንያት ከቀጣሪዋ ለመረዳት ሊሆን ይችላል አሁን ማንም ሰው እኛ ሚዲያ ላይ እስከቀረብን ድረስ ጋዜጠኞች ተብለን ኢንቨስቲጌቲቭ ሪፖርቶችን መስራት እንፈልጋለን ግን የበላዩ ያለው ከሰማዩ በታች ያለው እግዜሩ የሚቆነጥጥ የሚገርፍ ከሆነ እንደሚታየው ዝም ነው የምትለው አደለ ይዘ እቆጫለ። እንደዛ በመሆናቸው ነው ወይስ ደግሞ የሚለውንም ትንሽ ማየት ያስፈልጋል ግን አሁንም ቢሆን ከኮንፈርት ዞናችን ወረድ ድንበልና። በየመንገዱ እንሄድ ስ ብራዚሎች ያደርጋሉ እንደነ ሆርጌ ሳምፓውሊ እንደነ ሄክቶር ኩፖር እንዲሁም ደግሞ እንደነ አሪጎሳክ የመሳሰሉ እግር ኳስ ታሪክ ላይ ስማቸው በትልቁ የሚጠራ አሰልጣኞች መሬት ወርዶ ይመለከቱ ነበር ፈርጉሰን ሚን መልማዮቻቸውን ከመላክ ባሻገር እሳቸው ራሳቸውን ደብቀው እየሄዱ ተጫዋች ስካውት የማድረግ ስራ ይሰሩ ነበር በርካታ አሰልጣኞች የእኛ ሀገር አስልጣኞች ስለምን አታደርጉም እያለን አይደለም ግን በጣም ወርደን ማየት አንዳንዴ ደግሞ ሪስክ ቴከር መሆን ያስፈልጋል ወጣት ልጅ ስታመጣ አሁን አዳማ ተመልከት አትደሰትም ወጣቶች ላይ ይታገሱ የሰራውን ፋሲሎን ተመልከት አዳማን በነበረበት ሌላም ቦታዎች ላይ ሁሉም አሰልጣኞች ድፍረት ድፍረት ኖሮ ለሪፖርት መኖር እናቁም ከብሔራዊ ፌዴሬሽኑ ጀምሮ እስከ ታቸር ያለ ነው አመራሮች ለሪፖርት እናቁም ዘጠኛ ወር ወይም ደግሞ አንድ ዓመት የሥራ እንዲ ቴብል ላይ ሪፖርት ያመጡን ያስቀምጡና እንዲያርገን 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 ይሄ በቃ ኑሯችን የሪፖርት ሆነ በእውነት ነው ምል ምንም ሳንሰራ ዘጠኝ ወር ሪፖርት እንደዚህ እንደዚህ ትባላለ ዘጠኝ ወር ሰው ስታጉላላ ዘጠኝ ወር ሰው ስታንከራትት ኖረ የዘጠኝ ወር የስራ ሪፖርቱ እንደሚያሳየው ከሆነ ምናምን ይላል የዘጠኝ ወር ሪፖርቱን በሚጽፍበት ጊዜ ግን ሰራተኛ ብታስተናግድ ኖሮ ችግሩን ታቀልለት ነበር ወደ እግር ኳሱም ስትመጣ አንዴ አይነት ነው የሪፖርት ኑሮውን አርገ ዝቅ አርገኸው ስራ ላይ ስራ ክሪፖርት ቢሆን ይሻላል ሪፖርቱ ለአንድ አመት ለሁለት አመት ምናምን ይሄ ቢሮክራሲውን ትተው ስራክ ሪፖርት ሲሆን በጋሻው የአምስት አመት እስከ 10 ዓመት ልጆችን ስካውት አረጋለ በእነኚህ ልጆች ውስጥ የሚታየው ተስፋ ከ10 አመት እስከ 12 ዓመት ላለ የተጫዋች ማሰልጠኛ አካዳሚ ወይም ደግሞ ራስ አካዳሚ ካለ ልጁን ትሰጠውና ፎሎአፕ ታደርጓለ ትከታተሏለ ከ12 ዓመት ታውጣና ከ15 እስከ 17 ዓመት ታስገቧለ ያ ልጅ ምን እየሆነ ነው እየደረሰልክ ነው ተስፋ እየሆነክ ነው ቲምክ ይሄን ልጅ አሳድጎ ክለቡ ላይ ሞክሯል ካልሆነ አውጥተ ትሸጧለ። እንደ አይነት አካሄዶችን ለመመከተል አቃተን ሪሶርሱ ብዙ መቶ ሀያ ሚሊዮን አለን አደለ ከዛ ውስጥ በእርግጥ አይነ ከግማሽ በላዩ የኳስ ኢንትረስት አለው አምራች ትውልድ ነው ይባላል ወጣት ትውልድ ነው ያለው ብዙ ታለንቶችን ማውጣት ይቻላል እና ክለቦች ስንቋቋም ማህበራዊ ሀላፊነቶችን እንወጣለን የሚል ሀሳብ አለ አደለ ማህበራዊ ሀላፊነቶች ለመወጣት ደግሞ አንደኛው አካባቢህን ያለውን ማየት ነው ከተማው ላይ መሪዎቻችን እግዚአብሔር ይስጣቸው ሜዳዎችን አጥፍተው መኖሪያ ቤት ሰርተውበታል ሜዳዎች ችግር አለ ግን ደግሞ ቢሆንም አስፋልቶች ላይ የተለያዩ ትምህርት ቤት ግቢዎች ውስጥ ደግሞ የመጫወቻ ሜዳ አሉ ከተማ አስተዳድሩም በተቻለ መጠን የፉትሳል ሜዳዎችን እየሰራ በየክፍለ ከተማዎቹ ለመስጠት ታስባለ እዛ ሄዶ መመልከት የሰፈር ጨዋታዎች ላይ መመልከት የተለያዩ ነገሮችን ማድረግ ነው ለምሳሌ አሁን አንድ ነገር ልንገር በኢትዮጵያ ውስጥ የቮሊቦል ስፖርት አለ አይደል ውድድሩ ይደረጋል በቀደሞ ጊዜ ግን በትምህርት ቤቶች በተለያዩ አካባቢዎች ሁሌ ነበር አይደለም። አሁን የካባዶ ብትመጣ ወደ 13 የሚባለው ሰፈር ወደ ፒያሳ መውረጃ ጋር ትደነግጥ በቃ ትንሽ የሆነች የፈረሰች ሲሚንቶ ሜዳለች እዛ ላይ አድርገው ቮሊቦል ጨዋታ ከሰኞ እስከ ሰኞ ክብብ አድርገው ነው በቃ የሚጫወቱት እንደገና ወደ አርሴማ መውረጃ ሚባላል እዛ አባዶ አካባቢ የሚኖሩ ሰዎች ያውቁታል ጠዋት ስፖርት ይሰራል ታለንት አለ አስፋልት ላይ ኳስ ይጫወታሉ በጣም የሚገራርም ታለንትም እዛ ማየት ይቻላል ሌሎች ቦታዎችም ስድ መብራት ኃይል ሜዳ ስድ የቀድሞ ኳስ ተጫዋቾች ከአዳዲስ ተጫዋቾች ጋር የሚጫወቱት ወደ አስኮ ስድ ወደ ራስ ደስታ አካባቢ ስድ ምናምን አሉ ኮ ታለንቶች የአዲስ አበባ ነው ምለ ክፍል ሀገር ላይ በሽ ነው በሽ ሜዳም ስላለ እና ወርደን ማየቱን ብናስቀድም ጥሩ ነው የሪፖርት ኑሮ አቁመን እግር ኳሳችን የሚያድግበት ላይ ነው ፌዴሬሽኑም እርከን ቡድን ቅጥር ያደርጋል ውድድሩ ካለፈ በኋላ ይረሷል ተመጋጋቢነት መኖር አለበት የ15 ዓመት ልጅ ከያስክ ከሁለት ዓመት በኋላ 17 ዓመት ቡድን ውስጥ መድረስ አለበት ከሁለት ዓመት በኋላ ምና አሌክስ እንዳለው እድሜ ነው እድሜ ላይ ደግሞ እኔ የሸመገለ ተጫዋች እድሜውን ቀንሼ ከምናገር እድሜው ልክ ላይ ያለ ተጫዋች እ ከውድድር ብሰናበት እመርጣለው የሚል አቋም መያዝ አለብን እንደ ፌዴሬሽንም እንደ አመራርም እንደ አሰልጣኝ አንዳንዴ ለሪፖርት ይባል ና የያዘው ቡድና አራ ለዜሮ ተለጥልጦ ምን ቡድን መስራት ይችላል የሚል ዲስከሬጂንግ ነገር ስሰማ አ የያዘው 17 ዓመት እሱ አጉል ሀቀኛ ልሆን ብሎ ነው ምና እና ለጡረታ የተቃረበው ለንሳ የተቃረበውን ተጫዋች ሁሉ ወጣት ነው ብለት አስገባ ና ውጤት ልታመጣት ትችላለን ግን ኮንሲስተንሲ የለውም እውነትን እነጋገር ከተባለ የ201 የአርጀንቲና ያለም እግር ኳስ ዋንጫ ኮ ትልቅ ምሳሌ በአለም ላይ ለኢትዮጵያን እግር ኳሱን እንመራለን ብለው ለሚመጡ ሰዎች እኮ ትልቅ ምሳሌ ነበረ ክላስ ጃን ሃንትለር በቅርብ አመታት ድንቆ ነው ተመልክተነዋል 201 ላይ ነው የጀመረው የእኛ ሀገር ተጫዋቾች ስንት አመት ዘልቋል ተጫዋቾቹን አሉክስም እና ከተባለ ሀገሩን ለማገልገል ይሄዳል ምንም ችግር የለበትም አመራሮቹ እዛ ላይ ነበሩት ግን የሰሩ ስተት ነውና አልተማርንም ለማለት ነው 2ያ 22 ዓመት አልፏል በዛ ኢንሲደንትና በዚህ ግን የተለወጠ ነገር አለ ወይ ንሳ ሆን ወስደናሉ የሚለው ትልቁ ጉዳይ ነውና ታለንቶችን እንፈልግ ታለንቶችን ስንፈልግ ደግሞ ከምቾታችን ከኮንፈርት ዞናችን ዝቅ ብለን ዝናብ እየደበደበል ሊሆን ይችላል በየመንደር ውስጥ ገብተን ጨዋታ እነ ነብሱን ይማረውና እነ ስዩ ማባትን ምናምን ማስታወስ ትችላለ ተጫዋቾች እንዴት እንደሚያዩ የንስራይን አጎስ ደስታ ነብሳቸውን ይማር ተጫዋቾች እንዴት እንደሚያዩ ሌሎችን መልማዮች እነ ቡና ቢቡድን ይሰሩ የነበሩት በጣም ብዙ ሰዎችን ማንሳት ትችላለ ብዙ ሰርቷል አሁንም መስራት አለባቸው ነው አልተሰራ ተሰራ ይሄ ሙግት አይደለም ይ ራስን አሁን እኛ ሀገር የሚታየው ነገር ራስን ዲፌንድ ለማድረግ ነው እኔ አላረኩም ናሁን አይደለም እንደ ሀገር የለንማ እግር ኳሱ ላይ እንደ ሀገር እስከሌለ ብታረግም ባታረግም ተወቃሽ ትሆናለ ኔክስት ጀነሬሽን ላይ ና ያ ከሚሆን በአቅማችን ሰርተን ብንሄድ መልካም ነው ስለ ኤጀንት ስታነሳ ከዛ ተቀጠለ ስለ ኤጀንት እንዳረሰው ብዬ ነው ማስታወሻ ስለያስኩኝ ስለ ኤጀንት አንስታለና አሪፍ ነው እንዳልከው ያው ስፖርትን ፕሮፌሽናል ለማድረግ የትም ሀገርኛ ጋብቻ አይደለም እንደዚህ በኤጀንቶች መንቀሳቀስ አሪፍ ነገር ነው እሱ ችግር የለብኝም ነገር ግን በሌብነት የሚፈጠሩትን የኤጀንት ግንኙነቶችን ደግሞ መጠፊ ያስፈልጋል ስለምናቅ ነው በግልጽነት በሌብነት ነው ምለው ምክንያቱም የምናውቀው ነገር የለም እንዴ የሆነ አሰልጣኝ ከሆነ ኤጀንት ጋር የራ ሪሌሽን ካለው የፈለገ በአየር ላይ የሚበር ተጫዋች ከመጣ በሱ በኩል እችን በሱ በኩል ለምን ባየር ላይ አትበር በሱ በኩል ካልመጣ ካንስል ላይ ቢደረገውና ይሄ እንግዲ ከሌብነት ላይ ይቻላል ቆሜ ነገር መቻል አለበት ሌላውን ፕሮፌሽናል ስራቸውን እናከብራለን እና ሌላው መድፈር ስላልከው ነገር ላይ ክለቦች መድፈር አለባቸው ምንም ለማይፈጠሩ ውጤት ኮብ ይያሉ ቅድም ተነስቷል ምንም ለማይፈጠሩ ውጤት ያሉትን ታለንት ያላቸው ልጆች ሞክሮ ውጤታ ማለ ይሻላል አምጥቶም ስለ ውጤታ በዚህ ደግሞ መልኩ ማየቱ ያስፈልጋልና አሁን ቅዱስ ጎርጊስ ባለፈው በሲቲ ካፕ ድድር ላይ እጅግ የሚገርም ብቃት ያሳዩ ተጫዋቾችን አይተናል ስለዚህ ቅዱስ ጎርጊስን ትልቅ ክለብ ነው ነገር ግን መድፈር መቻል አለበት አይደል እንዴ እነዚህ ብቃት ያለቸው ጫዎች ሙሉ ለሙሉ ባታስገባ ኮ በየጊዜው እንትኖች ይያስገባ አሁን ካለ ከኢኮኖሚ እንትን ማንጻር ያን ነገር ሲቪል ማድረግም ብቃት ያለቸው ጫዎች ነው ደሞ ሲባል እነዚህ ልጆች ብቃት ያለቸው ልጆች ታዳጊዎችንም መድፈር ያስፈልጋል ካለ የታዳጊዎች ቡድን መቋቋሙ ከስያም ያለፈ ትርጉም የለውም ለማለት ነው በጣም በቃ የኔን እንትን ነው ያወራልኝ ለምን እንደሆነ ታዳ ከለቦች ተስፋ ቡድን ታዳጊ ቡድን ብለው የሚያቋቋሙት ለምንድነው ነው ይሄ ልጅ ተስፋ ያለውን ልጅ ተስፋውን የሚያጨልሙበት በጋሽ ከአንተ ካንተ ማለት አንተ ክለብ ለመግባት ትጫወት ነበር ክለብም ደርሰክ ነበር ግን ቻሌንጆች አልነበሩትም ነበሩት ወደ ዋናው ቡድን ለመግባት አቅም አላጠረም ተጠይቀክ ግድ ነው አይደለ አዎ ግን ነው አሁን አንድ ተጫዋች ለማዛወር ብዙ ብር ነው የምትጠየቀው ግን ከታዳጊ ቡድን ስታመጣው ከተስፋ ቡድን ስታመጣው የፋሲልን ቦታ አለም ሰገድ ይተካልኛል ቢሄድ ፋሲል አለም ሰገድ አለ አሁን ዮሴፍ ታረቀኝ ዳዋ በመጎዳቱ ዳዋን እንዲህም መች ነው የሚገባው ምናምን ብሎ ደጋፊው አልተጨነቀም ዮሴፍ ታረቀኝ ያለውን ነገር ተጠቀመ ታዳጊም ስለሆነ መቆም አልቻለም በረረባቸው ብሔራዊ ቡድን ተጠራ እንደዚህ አይነት ተስፋ ያላቸው ልጆች እኮ በየክለቡ አለ ከአስራአምስት በላይ ተጫዋቾችን አስፈርመው ሲቲ ካፕ ላይ እኳ አስጨብጭበው የወጡ ምርጥ ምርጥ ልጆች ነበሩ የጎርጊስ ቡድን ሳሚ ፍሌክስ የያዘው ቡድን ላይ ትደነግጣለ ልጆቹ ወይኔ እነዚህ ልጆች አሁን እድሉ ነው ያገኙ እንዴት ነው የሚጫወቱት ሁለት ሶስት ልጆች አምስት ልጆች አድገው ሊሆን ይችላሉ ግን ደፍሮ ሊያሰልፏቸው አልቻሉ ይፈራሉ አሰልጣኝ ገደል ትከታል አሁን በየሰፈሩ በየመንደሩ አልኮ አካዳሚ አሉ የጥላውን መንገሻ አካዳሚ አለ እነዛ ጥላውን መንገሻ አካዳሚ ላይ ያሉት ልጆች መጨረሻቸው የት ነው የሚሄዱት የካሊድ አካዳሚ አለ የሱስ ልጆች መጨረሻቸው የት ነው የፍቃድ ፈቀደት ጋል የሱስ ልጆች መጨረሻቸው የት ነው አዎ ግን እነ አካዳሚ የሚባሉትም በጋሻው ባይ እኔ ቀደም ሲል አካዳሚ የሚባሉትም እናሰለጥላለ የሚሉትም በእርግጥ አሰልጥነው ለመልቀቅ ነው ወይስ ደግሞ እግር ኳሱ ላይ የራሳቸውን አውትፑት እንዲኖር ለማድረግ ነው ማህበርም ፈጥረው እኮ መጠየቅ አለባቸው ክለቦች ከነሱ እንዲወስዱ እድሎችን ማመቻቸት አለባቸው ከኤጀንቶች ማህበር ጋር መነጋገር አለባቸው ሀሜት እንሰማለን አደለ ለገንዘብ ብቻ ነው የሚሉ ወላጆችም ገጥመውን ያውቃሉ አደ አሌክስ በአካዳሚዎች ላይ አዎ ማለት ልጅ ይጫወታል ኳስ ስለሚወድ ብቻ ግን ደግሞ ወደ ትልቅ ደረጃ አያደርስልኝም የሚሉ ሀሜቶችም እንሰማለን ግን ደግሞ አንዳንድ ጊዜም ያው ታለንት የሌላቸውን ልጆች ስለተከፈለ ብቻ ስለሚያስገቡ ያስገቡበት ታለንት ማውጣት እንደዚህ አይነት ነገሮች ይመጣሉ ና አካዳሚዎችም ህብረት መፍጠር አለባቸው ብያስባል ልክ ነው ግን አሁን ወደ ክለብም የላኩ አካዳሚዎች አሉ አይ ሙሉ ነኝ አልቀበለ የሚሉ አልቀበል ሙሉ ነ ማለት እሱ ተደራድሮ ይጨር እግር ኳስ ደግሞ ህዝብ የሚያየው ነው በፊት ማዘጋጃ ሜዳ ላይ ሲጫወቱ ያዩና ከጣሊያን ሰፈር ይመጣሉ ከእኛ ሰፈር ከማንኤል ከኳስ ሜዳ ከሾል ደማ ከየአካባቢ መጥቶ እዛ ሜዳ ላይ ለስድስት ተከፋፍሎ ምርጥ ምርጥ ልጆች እየመረጡ አስራት አዱኛ እነ መንግስቱ ቦጋለ በቃ ያ አይተው አይተው አንተ ቡና ብትሄድ አንተ መድን ብትሄድ ይኸው ግድ የለም ይባላል ያኔ ደግሞ አሰልጣኙ ሚያምንና ይቀበላል ይሄ ነገር እንዴት ነው መቀጠል ያለበት አሁን ብዙ ልጆች እኮ ከሚወዱት ኳስ ሳይወዱ በግዳቸው ነው የተገለሉት በቢሮክራሲው በሌብነቱ በተለያዩ ምክንያቶች ግን ቅድምም ብለናል አሰልጣኞች መድፈር ካልቻሉ 15 አደለ 18 22 ልጆችን ብታመጣ ውጤት አታመጣ ግን ውጤት አተ ላለመውረድ ለመጫወት ለመጫወት አምስት ልጅ አስፈርመ ታዳጊዎችና ወጣቶች ላይ እምነት ብታሳድር የተሻለ ነገር እናያለን የሚል ለመደምደም ያለ አሌክስ በጣም ምስቀው እዚህ ላይ አለመሰራቱ ማሳየው ጉዳይ አለም ሰገድ የፉትቦል ዲሲፕሊንን ጥሷል አምሽቷል የእግር ኳስ መሰረታዊ ሀሳብን በጥብጥዋል ማስረጃ ምስል ምናምን ምናምን ብሎ ያባረረው ልጅ እኔ አብ እየጠብቄ ወዲያው ቀበሏል ያየነው ነው ገብቷል ወጣቶች ቢኖሩ ግን እነኛን ወጣቶች ማሳደግ ነው ሰው ያጠፋል ይሳሳታል ይታረማል እሱ ምንም ችግር የለውም በጊዜ ደት ግን ደግሞ ለሌላው አሪያ የሚሆነው እንዴት ነው አሪያ እኮ ሮል ሞዴል ስትል ሮል ሞዴል የምትሆነው በጨዋነት በአንባቢነት አሁን ስለመስዱ ብዙዎች ከሱ ጋር የተጫወቱ ሲናገሩ ምንድን ነው ትሬኒንጉን በደንብ ይሰራል ከዛ በኋላ ምንድን ነው በህይወት መንገድ ላይ ያሉ አካሄዱ ሮል ሞዴል ነው ለሁሉም አንባቢ ነው ያነባል በተጫዋቾች መካከል ችግሮች ሲመጡ በጣም መፍትሄ እንዲገኝ ያደርጋል ተጫዋቾች እብሬተኛ ባህር ያላቸው ታዳጊ ተጫዋቾች ከድሜ ጋር ተያይዞ እየመከረ ሼፓፕ ያደርጋል አንዳንዴ በእንቅስቃሴ ጨዋ ትሆናለ ከሜዳ ውጭ ጨዋ ትሆናለ በንግግር በሁሉም ነገር እና እንደዚህ አይነት ነገሮች ነው ይሄ የሚያሳየው ታዳጊዎች ላይ አለመስራት ነው እና ታለንትን እንፈልግ ታለንት አለ ኢትዮጵያ ውስጥ ግን አትበድሏት እግር ኳስ ለማለት ነው ጥሩ ያው ለመዝጋት ያክል የተነሰሩ ሰው ጉዳይ ሰፊ ከመሆኑ አንጻር ከዚህ በላይ ብዙ ያወያየ ነበር ያው ደጋግመን እናነሰዋለን እና እኛ መቼም ትልቁ ራስ ምታት ሁለት አይነት በአንድ ዘርፍ ላይ ሁለት አይነት ጽንፍ የወጣው አመለካከቶች ስላሉ ነው አንደኛው ጽንፍ እውነት ለስፖርቱ የሚቆረቆሩና በፓሽን ስፖርቱን ለማገልገል የመጣ አመራር ያለበት አገር ስትሆን በሌላው አንጻር ደግሞ በየአመቱ በሚደረገው የዝውውር ድራማ ላይ የራሱን ኪስ በማደለብ ስለ ስፖርቱ ምንም ደንታ የሌለው ነገር ግን አደባባይ ላይ ሲቀር ለስፖርቱ ቆርቋሪና ስፖርቱን የሚያፍቅር በሚመስል ወገኖች መጠመዳችን እነዚህ ነገሮች አለመጣጣማቸው ነው ነገር እነዚህ ነገሮች ካልተስተካከሉ በስተቀር አሁንም የምናወራው ነገር በሚቀጥሉ አመትም አትጠራጠሩ ደግመን ስለ ታላንት ፍላጋ እናወራለን ይሄ ነገር መስተካከል ካልተቻለ አሁን የኢትዮጵያ ስፖርት ወደ ኋላ ነው የሚመለሰው ለማለት ነው ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ በማስቀደም 1 ላይ ቴክስት ማርክ ትችላላችሁ በመቀጠል በቅርቡ በዳላስ በሚሳናዱ 40 ዓመት የኢትዮጵያን ስፖርት ፌስቲቫል የተሳታፊ ቡድኖች ቅርም ዝግጅት ምን ይመስላል ሚለውን ፕሮግራማችንን ተከታትለን ተመልሰን እንመጣለን ሁሉ ስፖርት ቤቲንግ እናንተን እያዝናና አምስት የስኬት ዓመታትን አሳልፎ እናሆ ዚህ ደርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ጫኳስ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ትላልቅ ወደዎችን ምርጥ ምርጥ ጉርሾች ና ሰፋ ያለ የማሸነፍ እድልን ይዞ እስከ 300000 ድረስ ንንሸል ይላል ከሁሉ ስፖርት ጋር የደገፉ ያሸንፉ